መጣለቃቀር የደቡብ ባላለው የደብረ ማርቆስ የአንድድ ወረዳ ተወላጅ ነኝ። ያደኩት ግን እዚህ ነው ደብረ ማርቆስ። ትምህርት ነው የተማርኩት እዚህ ነው። ከመዝመት የቻልኩት ግን ከአንበር አካባቢ ነው። የሀገር ጉዳይ ሲነሳ በጣም አሁንም የሀገር ጉዳይ ነው ያመኛል። አንዳንድ ያለ ሀገርና ያለ እናት አንድ ሰው መኖር አይችልም። ከባድ ነው። ዝም ብሎ ሌላው መለላት ካልሆነ በቀር እኔ የሀገር ጉዳይ አሳስበኛል ብዬ ነው ከአንበር ላይ ራሱ ከወረዳ እኔ ነኝ አንደኛ ያወጣሁት እጄን ማለት ነው። ምንም እኔ ስልጠና የማያስፈልገኝ አጎቴ እኔ የደርግ ወታደር ነው እኔ መሄድ አለብኝ። እኔ ሀገሬን እኔ አጎቴ እንደደረሰበት እኔ መድረስ አለብኝ በሚል ሁኔታ ተነስቼ ትምህርቴን አቋርጬ ስሄድ እዚህ ቀበሌ ስድስት የምታስተምረኝ ነበረች። እሷ በፍጹም በታምር ብላ እግሬ ላይ ስትወድቅ በታምር እኔ አልሰማሽም ብዬ ተራምጃት ነው መጠየቅ ይቻላል የአካባቢ ሰው ማለት ነው። ከዚያም በኋላም እንደርኩ ብር ሸለቆ ነው ማሰልጠኛ የገባሁት። ማሰልጠኛ ስገባም በጥሩ ሁኔታ ነው እሰራ ነበር እኔ ማለት ነው። መሳሪያ መፍታት መጠም ከብር ሸለቆ ጀምሮ ኮከብ ተኳሽ ነበርኩ። ማንቱንም ስላለ ወረቀቱ ስላለ ማለት ነው። ቀጥታ ከዚያም በኋላ ወደ ግንባር 3 ወር እንደሰለጠን መለስ መጥቶ ነው መረቀን። ከዚያም በኋላ ወደ ግንባር ስንሄድ የገጠመኝ ምን ያልጠበቅኩት ነገር ነው። የኛ አማራ ልጆች አብረውኝ የሚቀላቀሉ መስሎ ነበር፣ ግን የአማራ ልጆች አይደሉም። አዋጊም የነበሩ የአማራ ልጆች ስላልነበሩ ማለት ነው። በጣም አደገኛ ሴራ ስለነበር ያን ሴራም ተቋቁሜ አንድ ቲም ከአንድ ክፍለ ጦር አንድ ቲም ይሄድና ይህን የማታ እንቅስቃሴ እያደረግ ነበር። ያንን በምናደርግበት ሰዓት 8 ሰው እየተላከ ግዳጅ ተሰጠና 8ታችን ስንሄድ ከ8ታችን ይኸው 4ቱ መስዋዕትነት ከፍለዋል። 4ታችን ግን በእኔ ድልነት ይኸው መጨረሻ ጥይቱ እስከሚያልቅበት ድረስ ተፋልመን ጠብቀ ነው ገዛ ገብረ ስላሴ የሚባል ምሽግ ላይ በታሪክ ተሰምቶ የማይታወቅ 9 ዓመት የተከበረ ምሽግ ነው በእኔ አቅም የተሰበረው ማለት ነው። ያም ሆኖ ግን ያንን ካደረግን በኋላም በጣም ብዙ ፈተናዎች ነበሩ። ያን ሁሉ ተቋቁመን ለሀገር ሲባል የማይደረግ ነገር የለም ብዬ ተቋቁሜ ሕክምና እንኳ በስነ ስርዓት ሊሰጡኛቸዋል። የአማራ ልጅ ማከም የለብንም። እንዲሁም እዚያ ላይ ልዩነት ነበር ሕክምና ወደ ራሱ እና ስለዚህ እንደዚህ አድርጌ እዚህ ደርሻለሁ እስካሁን ድረስ። አሁንም ቢሆን እኔ ለሀገሬ አሁንም ቢሆን ሀገሬ አቅምና ሙሉ ጤነኛ አይደለሁም እንጂ በቁጥር አንድ ነው። አሁንም ቢሆን በዚህ በተቃጣብን ወረራ ላይ ጓደኞቼን እጄ ተመላሽ ሆነቱ ወደ ግንባር ለመድ ዝግጅት አድርጌ ነበር፣ ግን እግር አይሰራም አይና አይሰራም ብለው ነው መለሱ። በዚህ ምክንያት እኔ ለምን እዚያ ኬላ ላይ ሀጄ ምግብ ቢሆን ማቀበል አለብኝ በሚል ሁኔታ ከስንት ሰዎች ጋር ከስንት አመራሮች ጋር ግብግብ ገጥሞኝ መሄድ አለብኝ። እኔ እዚህ መሞት አለብኝ። እዚህ የምኖረውን እዚያም መኖር እችላለሁ። ችግር ስለሆነ ያለ ሀገር መኖር ስለማልችል ነው። ይህን እያደረግኩ እስካሁን ድረስ አለሁ። ግን በጣም አደገኛ ፈተና ደርሶብኝ ነበረ። ማዕከል ህይወቴን ከማጣ ብዬ ወደ ክልል 6 ነው ክልል 6 ታጀም። በጣም ብዙ ስቃይ ነበር። እስራት ሁሉ ተንገላትቻለሁ። ዘር እንዳልፈጥር ሁሉ መርፌ ልወጋ ነበረ። የተከተለ የትግሮች ናቸው እንደዚህ የሚያደርጉኝ ነበረ። የአማራ ልጅ የታለ መቶ አለቃ ሲሉ እኔ ጠፋሁ አቅጣጫያንና የአማራ ልጅ በግድ በማፈላለግ ነው በእነ አብርሃም አሁን ክልል የገባው በእነ አቶ አብርሃም ምክንያት ወጣቱ በመረባረብ እንደነሱ አይነት ወጣት አለ። ክልል 6 የነበርኩትን ከክልል 6 ወደዚህ እንድመጣ ያደረገኝም በዚህ በለውጡ ሰዓት ያለ አመራር እነ ዶክተር አብይ ያለ አመራር ብልጽግና ለውጥ ሲመጣ ነው ወደዚህ እኔ እንድመጣ እና አገሬ እንድረግጥ የተደረግኩት እንጂ 19 ዓመት ሙሉ በሴሮች እየተጎነጎነ አገሬ እንድለቅ የተደረግኩበት ምክንያት ነበረ እስካሁን ድረስ ማለት ነው። አሁን ግን ብልጽግና ለውጥ ካደረገ በኋላ ይሄ ሰውዬ ለምን ጀግናችን እናጠዋለን ለምን አካባቢያችን ላይ አናስቀምጠውም በሚል ቀበሌ 5 ላይ ተቀጥሬ በሰላምና ደህንነት ጉዳይ ኃላፊ ሆኜ እየሰራው ነው ያለሁት። ህይወቴን እስካሁን ድረስ ያቆየልኝ ይሄ ብልጽግና ፓርቲ ስለሆነ ማመስገን እንፈልጋለሁ። ይህን ብዬ ማለት ነው መጀመሪያ የገባንበትን ግንባር መናገር ስለምችል ነው። ያው ተልእኮ ተሰጠንም ማታ 9 ሰዓት አካባቢ ነው። ቦታውን በአቅጣጫ እናውቀውም ነበር እኛ። ስራው ከተሰራ በኋላ ነው የግንባር ማን ነው የሚባል በሚል ስንጠይቃቸው ገዛ ገብረ ስላሴ ነው ይባላል። ገዛ ገብረ ስላሴ ይባላል። ከዛ ላንበሳ ጎን ነው ያለው። የተሰጠንም 8ታችንም የተሰጠን ያንን ቦታ እኛ ፈንጃም ክንን ሌላው ሰራዊት እንዲገባ ነው። እኛ እንትን ዋሴ ገላ የሚጫ ወረዳ ልጅ ሙሉ ሰው የሚባል አለ፣ አንዱ አለም የሚባል አለ። የአማራ ልጆች ነው በብዛት አንድ ነው ያላማጣ ልጅ የነበረ ያም መሳውት ነክቷል። ሌሎች 7ታችን የዚህ ልጅ ነው የደብረ ማርቆስ ዙሪያ ልጆች ነው። እንደዚህ ሆኖ ነው አማሮች መሳውትነት ከፍለን እኛ ለምን መጀመሪያ እኛ ህይወታችን ይለፍና ፈንጃም ክንን ሰራዊቱ ከገባ ድልን እንጎናጠፋለን በሚል ሁኔታ ነው እንደዚህ ያደረግነው እኛ ማለት ነው።
ይሄን አድርገን ነው ከዛም በኋላ ነው ከምና ላይ ራሱ ተጽፎ ላይ ስመጣ እንዴት 17 አመት የታገሉት አገይ ሳይሰብሩ እንዴት አንተ ተሰብራል እናንተ ተሰብራላችሁ በሚል በጣም ጫና ነበረው በጣም ጫና ነበረብን ያንን ጫና ተቆቁመን ከምናን በሰነ ስራት ሊያክሙን አልቻሉ እየተጽፈ ዘመን እንደገና እንዴት አማራ ሆድ እንጂ ደሞ ታጋይ ከመቼ ወዲህ ነው 17 አመት አድርገ ታገሉ ይወጣል በሚሉ በጣም አስቀይተውናል ዋሴ ገላም አጋጣሚ በጣም ጉዳት ላይ ነበር ከዚያ ቦታ ተለያየንኛ የክምና ቦታ እኔ ወደ አዲስ አበባ ወደ ጦር አይደች ከባር ስለነበረ እግሬ ለልጫኑ ጧት 4 ሰዓት የተመታ ነው ተለሊቱ 4 ሰዓት የተነሳ ነው ማለት ነው ደሜ በራሱ ነው ቆም እንደዛውኛ ግን ሀገሬን ነፃ እንድትወጣ አድርጋለሁ እኔ አሁን ብዙ መናገር እንኳን ባልችልም አሁንም አይደለም እኔ ሀገሬ ምንም ነገር እንድትሆን እኔ አሁንም ቢሆን አልፈልግም በ ይችላል ብለው ያጻፉብኝ ነው ወደ ግንባር ንገባ ብለው 37 ጊዜ ያስገብተውኛል አለ ወረቀቱ በጀ ላይ ስላለ 37 ጊዜ አስገብተውኛል ዋሴ ገላ ከጥቅም ውጭ ስለነበረ እግሩ በግድ ነው ተጠግኖ ሄዳ ነው እግሩ ማለት ነው 37 ጊዜ አስገብተውኝ በ37ኛው እግሬ ሌላ ኢንፌክሽን ፈጠረ እኔ ተመተውት እግሩ ማለት ከምን አላገኘ በስነ ስርዓት ነው እንደገና ወደኩኝ ከዚያ አንስተው እንደገና ደግሞ መለሱኝ እንደገና መልሰው እንደገና ናፍራም ትባለ እዚያ ጋር ከምን እንዳገኘ ያደረገ ከዚያ ምንም ያገኘው ነገር የለም እንዴት ምግብ ልብላስ እንዴት ምንም ላድርግ ከዛም በኋላ ሀቅም በጣም እየወረደ ሲመጣ ያማራ ልጅ ከዚህ ግዳጅ የሚሄዱ ልጆች ነበር ዶክተሮች ማለት ነው ሞቷል አሁን እዚህ ቀበሌ 6 ኃይለ ማርያም ይባላል እሱ አጋጣሚ ተገናኘን እዚያ ቦታ ላይ ቀጥታ አንስቶ እንደገና ጽፎ ወደ ጦር አይደለም እንደገና ሀቅም ባችን በላይ ነው ብሎ ጻፈልኝ 37 ጊዜ አስገብቶ አንድ ቦታ ላይ እና ፀሐይ ግባት ሲለቀቅ ነው ያው ሴራ ያማራ ልጅ ለምን አንገቱን ማቃነት የለበትም ጀግንነቱን ደግሞ መያዝ የለበትም ጀግኖች እኛ ነን የሚሉት ጀግንነቱን ግን ታይተናል ችግር የለውም ያማራ ጀግና እንጂ ትግሬ ጀግና እንኳን እስካሁን ድረስ ይሰሙት የሚያዩት ነገር ስለሌለ ድረስ ማለት ነው ያለው ነው ሴራኛ ሴራኛው ስለሆነ ነው እንጂ ጀግንነት በታምር ስለሌለ ነው ገማሉ ላይ እኮ ገብተን ታይተናል እያንዳንዱ አጠረፍ ላይ እኮ ገብተን ታይተናል 60 ኪሎ ሜትር ስትቀር ነው አስመራ ከተማ ለመግባት ተመለሱ እየተባለ ነው ማለት ነው ችግር ስለሌለ ማለት ነው እዚያን ሰዓት ጊዜ መቶ አለቃ ነው ተሰጠኝ ሙሉ በሙሉ ሙሉ መቶ አለቃ ነው ተሰጠኝ ያን ማረግም እንደገና እናንተ ለኔ ከእናንተ ጋር ነው ግብግብ አልገጡ አማራ ጀግና እንጂ የእናንተን ጀግንነት እኛ እናውቃለን እኛ ነበር እንደዳታ ምን ሰጣችሁ ስለምን ተዋቁ ነው ስለ አዋቂ ጎሽ የሚባል አዋቂ ነበር ከጀርባ ወሰዱና ማረግም ቆረጡ ማረግም በሳንጃ ለጥሱ ነው ስለ ችግር የለውም አልኩና ተቀበልኳቸው ማታን መታለን አሉ ችግር የለውም አልኳቸው ማታ ሲደርስ እንነጋገራለን አልኩ አጋጣሚ እኔ 22ኛ ክፍለ ጦር ስለነበርኩኝ ቀየርኩና 31ኛ ክፍለ ጦር እዚያ ጋር ተቀምጬ አሳልፍኩት ያንቀል ካዋጊው ጋር ስለምትዋወቅ ማለት ነው ከዚያ መጨረሻ ላይ ምንድነው ሲለኝ አይ ሰው ያስገድልሃለሁ ማታ ያለኝ ስለሆነ ደመከልብ እንዳልሆን ታገየ መሞት አለብኝ እንጂ በማንም ደተልካሻጅ መሞት የለብኝም በሚል አምልጫለሁ እዚያ ያንቀል ማለት ነው ይሄ ነው እስካሁን ያለሁት እንጂ ከተከዘን ከተሻገርኩ በኋላ ሴራው በጣም ይሄ ነው ተብሎ የሚነገር አይደለም ይሄ ነው ተብሎ የሚነገር አይደለም ሴራው በጣም ያውሉ ንፋስ አሁን ቁጥሩን ማጣውቆ ስለሆነ ማለት ነው ከሴቶች ጀምሮ ነው ሴራኞች ሲፈልጉ ዘር እንዳትፈጥሩ ያድርጓል ያመኩን ይፈልጋሉ ከዶክተሮች ጀምሮ ማለት ሲፈልጉም ደግሞ የምትበለው ምግብ ላይ ሌላ መርዝ ሊቀላቅሉ ይፈልጋሉ ያማራ ልጅ ሾህ እንጂ ሰው አይደለም ነው የሚሉት ካማራ ልጅ ጋር ተወለደች ከነሱ የተወለደ ዘር ካለ ለማጥፋት የሚንቀሳቀሱ ይችላል በጣም የሚሆን ነገር ስላልሆነ ማለት ነው አማራ ምን አርጓችሁ ነው ልጅስ እንጠይቃቸው ሰባ ላይ ራሱ አማራ ማለት በጣም የሚያስጠላል ዘረኛ ስለሆነ የኛን ዘር የሚያስቀይ ስለሆነ የኛን ዘር በገደል የሚከት ስለሆነ የሚቆርጥ ስለሆነ እኛን ይዋጋናል እኛ እያበላ ነው እኛን ይዋጋናል ስለዚህ አማራ ያስፈልግም ነው የሚሉት ሴረኛነታቸው ማለት ነው ይህን ሴራ ደግሞ ከዚህ ሳይሆን ድሮ ከአያት ከቅማቶቻችን ጀምሮ የነበረ ሴራ ስለሆነ 1991 ላይ 91-90 ላይ እኛ ይሄን ድል አድርገናል 1990 ዓመተ ምህረት ላይ 91 ዓመተ ምህረት ላይ እንዲህ አይነት ድርጊት ተደርጓል ከዚህ የባሰ ነው እንዴ የነበረ ከዚህ የባሰ ነው ከአማራ ልዩ ኃይሎች እኛ ላይ የባሰ ነበር እንዴ አዋጊ ላይ ችግር ነበር በዚያን ሰዓት ጊዜ ያዋጊ የጠላት ቦታ ነው ብሎ የኛን ሰራዊት ቀርጾ ሰጥቶ ባየር ያስደበደበ ሰራዊት አለ ድሮም ነው አሁን አይደለም ውጊያ ላይ ያለ ሴረኝነት አለ አየር አብራሪውን
ደውሎ ተነጋግሮ እዚህ ቦታ ላይ ያለን ደብድብ ብሎ አስደብድቧል እዚያ ቦታ ላይ ማለት ነው። ቢያንስ አንድ ብርጌድ አስመጥቶብናል የዛን ጊዜ ነው። አንድ ብርጌድ ማለት በጣም በቁጥሩ ማይታወቅ ማለት ነው። አየር የእኛን ውጡ ወደ ኋላ ካለ በኋላ እንደገና ተመልሳችሁ ግቧል ሰራዊት እነዚያኞችን ጠላቶችን ወደ ውጭ አስወጡት እንደገና ማለት ነው። ሲመጣ አየር የጠላት ቦታ ነው አለና እዚያ ላይ ደመደመ። በጣም የማይነገር አድርጉ ማለት ነው። ሴራ አለ ከቀደም ጀምሮ ኢትዮጵያ ላይ የሚሰራ ሴራ ከየብሔር ብሔረሰቡ ላይ ነው የሚመጣው። ከየብሔር ብሔረሰቡ ላይ ከማን ተማረ የብሔር ብሔረሰቡ ወደ ኢትዮጵያ ለማጥፋት የተደራጀው መጀመሪያ የተማሩት ከትግራዮች ነው። ኦሮሞም አሁን ሊነሳ የቻለው የነሱን እንቅስቃሴ አይቶ ነው እንጂ ኦሮሞ ጋር አማራ ብሎ ነው ማለት ነው። ሆኖም አሁን የተነሳብን ተነግ የሚባለውም ራሱ የተነሳ ከኦሮሞ አመልጦ ይመጣል ይባል ይታወቃል እያንዳንዳቸው ማለት ነው። ይሄ ሆኖም እንደገና አሁን ኢትዮጵያን አፍርሶ ኢትዮጵያ እንዳልነበረች አድርጉ እነሱ በላያችን ላይ ለመጨፈር ነው ኢትዮጵያን ለመግዛት ነው እንጂ እኔ መንግስት ይሆናሉ ብዬ አሁንም ተነግ በታምር ስለማላምን እነሱም አሁን ንግዙ ኑምሩን ብለን ብናመጣቸው ንብረታችንን ከመዝረፍ ውጪ መንግስት ሆኖ የመምራቱን ተያይተናል አሳልፈናል ማለት ነው። ይሄ ነው ያለው። ያሁን ወጣት መከላከያ ሁን ከምትለው ሴራ የድሮውን ሴራንም እያሳወሰ ያለው አሁን ይሄን አሁን መስተካከሉን አለኝ። ቢያንስ መከላከያ ብዙ ጥቅሞችን ታገኛለህ፣ ዳር ድንበር ታስከብራለህ፣ ብዙ ነገር ታገኛለህ፣ ያ ቦታ ላይ ብዙ ትምህርቶችን ታገኛለህ። ግን ይሄ ወጣት ልዩ ኃይል አድማ ብተና ስትለው ይራል ስትለው በጣም ጫናውን አምጥቶ ወደኛ ወደ አንተና መዝግበኝ ነው የሚለው እንጂ መከላከያ ኃይል ብትለው በጣም ራይ ነው። ድሮ የተዘራበትን ሴራ ነው የሚያስታውሰው እንጂ ያ ተስተካክሎ አሁን ወደ ጥሩ ቦታ ሆኖ አለ ብትለው በጣም ራይ ሆነ። መከላከያ ነገም ከነገ ወዲያ አሁን ይሄ ነገር ነገም ከነገ ወዲያ ተስተካክሏልና መከላከያን ቀጥል ነው ይሄ ድሮ የሚወራው ታሪክ አይደለም አሁን የሚል ነገር ስለሆነ ስለተነገራቸው ያሁን ትውልድ ለማስተላለፈውና ማወርሰው ውርስ ቢሆን ኖሮ እኔ ያወርሰው መሞት ፈልግ ነበር ይሄን ስም ማለት ነው። ግን ያሁን ትውልድ ስራ ይሰራል፣ ወኔ ያለው ሀገሩን ይወዳል፣ ሀገር ወዳድ ትውልድ ነው ያለው። ይሄን ሀገር ወዳድ ትውልድ ደግሞ እኛ ተገድፈ ነው እኛ ተንከባክበ ነው ሀገሩን ዳር ድንበሩን እንዲያስከብር አጥብቄ አደራ ነው። ታለው ኦብዬ በድን ኦብዬ መጣለው ኦብዬ በድን እንጥኛ ባፌ ነው ጠላትን መግደል ኦብዬ መጣለው ኦብዬ የበደል እንጥኛ ባቴ ነው ጠላትን መግደል ታሪካዊ ወቅት ነው። ለአማራ ህዝብ ታሪካዊ ወቅት ነው። ታሪክ የምንሰራበት ወቅት ነው። በአንዳንድ መቅበር ደግሞ የአማራ ህዝብ ያውቅበታል። ወላ ለኛም ብዬ ወላ ለኛም ብዬ ወላ ለኛም ብዬ
ያማራ መሬት ለአሸባሪ ጁንታ እሾን እናደርጋለን በየትኛውም አቅጣጫ እንደሰጠሰች እንደዋለ ያማራ አካባቢ ላይ ሰርጎ በገባባቸው አካባቢዎች በሙሉ እሾሁን እንታገለዋለን። ወደ ብልጽግና በማህበራዊ ገጽ የተሰሰር አማራጮች ወቅታዊ ትክክለኛና ጠቃሚ መረጃዎችን በፍጥነት ለናንተ ይወዳጁን ይከተሉ። በፌስቡክ ገጻችን አማራ ፕሮስፐሪቲ ፓርቲ፣ ቴሌግራም አማራ ፕሮስፐሪቲ ፓርቲ ኦፊስ፣ ትዊተር አማራ ፕሮስፐሪቲ ፓርቲ ኦፊስ እንዲሁም በዩቲዩብ ቻናላችን አማራ ፕሮስፐሪቲ ፓርቲ ኦፊስ ይወዳጁን ይከተሉ። የአማራ ክልል ብልጽግና ፓርቲ ከብልጽግና ጋር ጉዞ ወደ ብልጽግና የማራክልል ብልጽግና ፓርቲ